ሰላም ጤና ይስጥልን ተመልካቾች ይህ ፕራይም ሎክ ነው በዛሬው የፕራይም ሎክ ዝግጅት ፕሮፌሰር መሐመድስንን ከቤልጅየም ይዤላችሁ ቀርቤያለሁ ፕሮፌሰር መሐመድን ብዙዎቻችሁ ስለምታውቁት ማስተዋወቅ ላይ ተጠቅብኝ ይችላል ግን እንደው ለመግቢያ ይሆነን ዘንድ ፕሮፌሰር መሐመድ ስለ ኢትዮጵያ ስለ አፍሪካ ቀንድ እንዲሁም ስለ አፍሪካ ብዙ በመጻፍና በመተንተን የሚታወቁ ፖለቲከኛ ናቸው። የኢትዮጵያ ዲፕሎማትም ነበሩ። የቤልጅየም የሰራተኞች ፓርቲ አባልና አመራርም ናቸው። ዛሬ ስለ ወቅታዊ ሀገራችን ጉዳይ እንነጋገር ብዬ ያቀረብኩለትን ግብዣ ተቀብሎ እዚህ ተገኝቶልናልና እናንተ ባድማጮቼ ስም አመሰግናለሁ። ፕሮፌሰር መሐመድ ሐሰን ዌልካም ቱ ዘ ሾው። እኔም በመጋበዜ በጣም አመሰግናችኋለሁ። ዛሬ እስቲ በወቅታዊ ሀገራችን ጉዳይ ላይ እንወያያለን። በተለይ ደግሞ በሰሜኑ ሀገራችን ክፍል የፌደራል መንግስት ህግን የማስከበር ዘመቻ ሲወስድ እንደነበረ ይታወቃል። ይህ ዘመቻ እንግዲህ አሁን ኦፊሻሊ ተጠናቋል። ሌሎች ስራዎች ቢቀሩም መንግስት የሚሊተሪ ኢንተርቬንሽኑን እንዳጠናቀቀ መግለጫ ሰጥቷል። ከዚህ ጋር በተገናኘ እንደው አንተ ይሄንን ዘመቻም ሆነ ኢትዮጵያ ውስጥ ላለፉት 2 አመት ተኩል ከዛም በላይ ኢህአዴግ ሀገሪቷን ሲያስተዳድር የነበረ ጊዜ ያለውን ያንተን ኦብዘርቬሽን እንዴት እዚህ እንደደረስን እስቲ አጠራ አድርገህ ለተመልካቾቻችን አንሳለን። በጣም ጥሩ። በመጀመሪያ ደረጃ ቲፒኤልኤፍ ወይንም ህወሓት በተለይ ከ1900 87 ዓመተ ምህረት በፈረንጅ አቆጣጠር ምን ሲጽፉ ለሌት ብዙ ጽሁፎች ጽፈዋል፣ ግን ለማገናኘት የፈለኩት ነው። ከዛ በፊት በ1985 አዱሊስ በሚባለው የኢፒኤልኤፍ የሻቢያ ጆርናል የኤርትራን ጥያቄ በሚመለከት ኢትዮጵያ ምን መሆን እንዳለባት እና የኢትዮጵያን ታሪክን አያይዞ ኢትዮጵያ ውስጥ ያሉትን ትግሎች ከብሔር ከመደባዊ ትግሉ የሰራተኛው የዲሞክራሲው የሴቱ የሁሉን አደማምሮ ከፍተኛ ጽሑፍ በ1985 ሜይ ኢፒኤልኤፍ አውጥቶ ነበረ። ኢፒኤልኤፍ ይህንን ሲያወጣ መጀመሪያ የተቃወመው ቲፒኤልኤፍ ነው። ራሱ ለዛ መጽሔት መልስ ለመስጠት ዲፈረንስስ ውስጥ ኢፒኤልኤፍ በሚል በእንግሊዘኛ ሰፊ ሀተታ ያለው አውጥቶ ነበረ። የቲፒኤልኤፍ ሀተታ ሞር አይዲዮሎጂካል ነው። ኢፒኤልኤፍ ሶሻል ኢምፔሪያሊዝምን አልኮነነም ምናምን በሚል ሞር አይዲዮሎጂካል መልስ ይሰጣል። ራዘራን ኢትዮጵያ ውስጥ መካሄድ የሚገባው እና ምን አይነት አዲስ ኢትዮጵያ መገንባት እንዳለባት። ከዛ ወዲህ በሁለቱ መካከል ያለው ሪሌሽንሺፕም ተቋረጠ። ብዙም ጊዜ በሁለቱ መካከል ያለው ሪሌሽን በጣም ስሙዝ የሆነና እንትን በጣም ሰፊ በአመለካከት ላይ የተመሰረተ ግንኙነትም አልነበረም። ከዛ ወዲህ ግንኙነታቸው እንዳለም ተቋረጠ። ቲፒኤልኤፍ ከጊዜ በኋላ ከሽሬ እንደ ስላሴ ጦርነት በኋላ እሱም አይደለም ያንን ጦርነት ያሸነፈው ያለውን የደርግ መከራ ስቶሪ ያፈረሰውና ለነሱ ለመጀመሪያ ጊዜ ታንክ ያገኙበት ኢፒኤልኤፍ ነበር። በዚህ ጊዜ ቲፒኤልኤፍን ለመረዳት ለሚያውቁ ሰው ቲፒኤልኤፍ 3 የተለያዩ ሂደቶችን በራሱ ውስጥ ያካሄደ የመጣ ድርጅት። አንደኛ እስከ 1983 ዓመተ ምህረት 84 ዓመተ ምህረት ወጣቶቹ ስልጣን እስከያዙ ድረስ ገልብጠው እና ረጋዊ በርሄን ገልብጠው ስልጣን እስከያዙ ድረስ የነበረው መርሆ
እንደሚሉት ማውስ ላይ የተከተለ ገበሬውን ሴንተር ያደረገ ነበር የሚለው በኋላ ግን አንድ ዌልስ ውስጥ ትንሽ ፖለቲካል ፓርቲ ፓምፍሌት ያገኙና ይሄ ፖለቲካል ፓርቲ ዌልስ ግሬት ብሪቴን ውስጥ ያለ ፓርቲ ነው በጣም ትንሽ ነው ግን አመለካከቱ የአልቤኒያ የነበርሆጃ ላይንን የሚያምን ድርጅት ነው እሱ ወረቀት አገኙ መሰለኝ እሱን ካነበቡ በኋላ እነዚህ ማርክሲስት ሌኒኒስት ሊግ ኦፍ ትግራይ የሚባል አቋቋሙ ወጣቶቹ እነ መለስ ዜናዊ እና ሌሎቹ ጓደኞቹ ስልጣኑን ቲፒኤልኤፍ ውስጥ ያለውን የድሮውን ስልጣን ከገለበጡ በኋላ ስልጣን ላይ መጡና በ1985 ማርክሲስት ሊግ ኦፍ ትግራይ ማርክሲስት ሌኒኒስት ሊግ ኦፍ ትግራይ የሚባል አቋቋሙ በ1985 የመጀመሪያ ኮንፈረንሳቸውን አደረጉ በዛ ላይ ሁሉንም ኮነኑ ማውሲቱንም ኮነኑ እኛም እንከተለው ላይን የነበርሆጃ ላይን የአልቤኒያ ላይን ነው አሉ በጣም ጥራዝ መጠቅ የሆነ አይዲዮሎጂካልን ብስለት የሌለው የኑስ ከበርቴ ግጭቶች ናቸው ያንን ጽሑፍ አወጡ የእኛም ፓርቲም ሄዶ ተሳትፎ ነበር ከነሱ ጋር እኔ የተሳተፉትን ሁለት የኔ ጓደኞቹንም አውቃቸዋለሁ ሪፖርት ጽፎልን ነበር የኛ ፓርቲ ስትል የትኛው ፓርቲ ነበር ያንቲ ፓርቲ የሌበር ፓርቲ ኦፍ ቤልጅየም ተጋብዞ ሄዶ ነበር እዛ ኦኬ ኦኬ እና ሪፖርት አርጎልኝ ነበር ከዛ ወዲህ ወያኔ ትንሽ አቅሙም እየተጠናከረ ሲመጣ የመጀመሪያውን ጽሑፍ በ1987 የኦሮሞ ጥያቄ የሚል ዶክመንት አወጡ። ወደ 70 ገጽ ነው የተጻፈው እንደተነገረኝ በቀድሞ ጠቅላይ ሚኒስትር መለስ ዜናዊ ነው። ይሄ ጽሑፍ የኦሮሞን ጥያቄ በዝርዝር ካስቀመጠ በኋላ የኦሮሞን ጥያቄ ሊፈቱ የተነሱ የኦሮሞ ድርጅቶች ቡርጁዋ ድርጅቶች ናቸው እና እኛ የማርክሲስት ሌኒኒስት ሊግ የትግራይና ሌላ የትግራይ ድርጅቶች ምናየው የኦሮሞ ጥያቄ ሊፈታ የሚችለው ከኦሮሞ ኮሚኒስቶች ጋር ህብረት ፈጥረን ስንታገል ነው እስካሁን ድረስ የኦሮሞ ጥያቄ ሊፈታ ያልቻለበት ምክንያት ትክክለኛ መሪዎች በማጣታቸው ነው ነበር የሚለው ኢንፋክት ያ ዶክመንት የመጀመሪያ ዶክመንት ነው ኦነግ ጋር እንደመጣላት ማለት ይችላል ትንሽ እንደተቆየ ወደ 89 በፈረንጅ አቆጣጠር በኋላ 90 ላይ ኢፒአርዴፍ የሚባል ተቋቋመ ያ ኢፒአርዴፍ በኋላ ቲፒኤልኤፍ ተሸክሞት አዲስ አበባ ይገባና የሽግግር መንግስት ያቋቁማል ኢፒአርዴፍ የሚባል የውሸት ድርጅት ከላይ ግን ቲፒኤልኤፍ የተቀመጠበት ሌሎቹ ግን ብዙ የመናገርም ሐሳብም የመስጠት መብት የሌላቸው ቀስ እያሉ አራት ሶስት ድርጅቶች ያማራው በኋላ ያማራው የሆነ ኢፒዲኤም ነበር ድሮ ከዛ ወዲህ የኦሮሞ ኦፒዲዮ ከዛ ወዲህ የደቡቡ ተፈጠረ የመጀመሪያው እንትን ለቲፒኤልኤፍ እዛ ሀገር ውስጥ የፖለቲካል ስልጣን እንዲቆጣጠረው ካደረገው ፒላሮች አንዱ የኢፒአርዴፍ እንደ ፓርቲ መፈጠር ነው። ይሄ ግንባር ነው፣ ፓርቲም አይደለም። ግንባሩን ከፈጠሩ በኋላ እነሱ ግንባሩ ላይ ቁጭ ብለው እንደፈለጉ ማሽከርከር ጀመሩ። ያው ከሽግግር መንግስቱ በኋላ ወነገድም ካባረሩ በኋላ ህገ መንግስቱን ኮሚሽን አቋቁሞ ህገ መንግስት ጽፈው ከዛዲ በ1995 በፈረንጅ አቆጣጠር ምርጫ አድርጎ ስልጣን ከያዙ በኋላ ሌላ ፒላር የፈጠሩት ምንድነው? አንደኛው ህገ መንግስቱ፣ ሁለተኛው ፓርላማው፣ ሶስተኛው የፌዴሬሽን ምክር ቤት። እነዚህ ሁሉ ከትግራይ ከተመረጡ 39 ሰዎች ቁጥጥር ስር ላይ ወደቁ። ይሄ ሌላኛው ፒላር ነው። ከዛ በኋላ ደግሞ ናሽናል አርሚ ብሎ የፈጠሩት በአብዛኛው እነሱ የሚመሩት ሌላው ግን መሳሪያ ተሸካሚ የሆነበት አብዛኛው ኦፊሰሮችና ጀነራሎች እነሱ የሆኑበት አርሚው ደግሞ የራሳቸው
እነሱ እንደፈለጉት የሚያስከረክሩት ሆነ። ይሄ ደግሞ ሌላ ፒላር ነው። ከዛ ካለፈ በኋላ ምርጫ ኮሚሽን የሚባለውንም ተቆጣጠሩ። እነሱ ነው የፈጠሩት። በምርጫ ኮሚሽን የራሳቸውን ሰው አስቀምጦ በስተጀርባም በምንም አሽከርክሮ ኮረጆ እንዲሞላላቸው የተሰራ የመግዣ ኮሚሽን ነው። ከዛ ካለፈ በኋላ ትልቁ ሌላ ትልቁን ባጀት የሚበላው አገሪቷ ውስጥ እስከ 100 ሺህ መረጃ የነበረው ከፍተኛው ግን የመረጃው ኃላፊዎች ትግርኛ ተናጋሪ የሆኑ በዚህ በፊት ጌታቸው ረዳ ሲመራ የነበረው ከዛም በፊት ክንፈ ሲመራ የነበረው የአገሪቷ ኢንፋክት መረጃና ትልቁን ባጀት ሲበላ የነበረና አገሪቷን ሲቆጣጠር የነበረ ክፍል ነው። በእንደዚህ ነው የቀጠሉት እስከ ህዝባዊ አብዮት እስከመጣባቸው ድረስና መጨረሻ ላይ መቆጣጠር ስልጣኑን ሲያቀታቸው እንደ አይስክሪም ቀለጡና ወደ ሀገራቸው ገቡ። ወደ ትግራይ እንደ ሎንግ ማርች አድርጎ ወደ ትግራይ ሄዱ። አሁን ከዶክተር አብይ ጋር ያላቸው ግንኙነት የሁለት ዓመት ከስድስት ወሩን ስንገመግም ኢንቪተብል ወደ ግጭት እንደሚወስድ ማየት ይችላል። አንደኛ ዶክተር አብይ ስልጣን ላይ ከመጡ በኋላ የመጀመሪያው ስራ የሰሩት ኢህአዴግ የሚለውን ድርጅት አፈረሱ። ይሄ የመጀመሪያው የወያኔ ምሰሶ ነው፣ የዶሚኔሽን ምሰሶ ነው። ያ ሲፈርስ እና አንድ ሊከራከር ይችላል፣ ብልጽግና እስማማኛል አይስማማኝም ብለህ መከራከር ትችላለህ። ግን እሳቸው ብልጽግና ፓርቲም እንመጀመሪያ መደመር መጻፋቸውን በኋላ ፓርቲ ሲፈጥሩ የመጀመሪያው የወያኔ መቆጣጠር ያገሯን ሲቆጣጠርበት የነበረው አንኳርና ምሰሶ ፈረሰ። ሌሎቹ ብልጽግና ውስጥ ገቡ። እነሱ ግን ሸሽተው ትግራይ ሄዱና ትግራይ ውስጥ ቀሩ። ይሄ በመፍረሱ ይሄ ፓርቲ በመፍረሱና አዲስ የፖለቲካል ስርዓት ኢትዮጵያ ውስጥ በመፈጠሩ ሁለተኛውን ደግሞ የነሱን ፒላር የሚቆጣጠሩበትን ፒላር ልክ ለውጡ እንደመጣና እንትን ካለ ይሄ ሴኩሪቲው ኢንዳይሬክትሊ እነሱ ዶሚኔት የሚያደርጉበትን ከጃቸው ወጣ። ይሄ ደግሞ ሌላ ፒላር ነው ከጃቸው ያመለጠው። ኢህአዴግ የሚለው ሲፈርስ ከሱ ጋር ተያይዞ ደግሞ ፓርላማውና ሃውስ ኦፍ ፌዴሬሽኑም ከጃቸው ወጣ የነበሩት ፒላሮች ማለት። በእንደዛው ደግሞ ለምርጫ የሚያዘጋጀው የምርጫ ኮሚሽንም ከጃቸው ወጣ። እንግዲህ እነዚህ ኢምፖርታንት የሆኑ ምሰሶዎች ናቸው። እነሱ ሲያስተዳድሩበት የነሱን ዶሚኔሽን የስራ ላይ ሲያውልላቸው የነበሩ ኢንስቲትዩሽኖች ናቸው። ስለዚህ ኢህአዴግ ሲፈርስ ከሱ ጋር ተያይዞ የፈረሱ ሌላና ነፃ የወጡ ምሰሶዎች አሉ። አንደኛው ፓርላማው፣ ሃውስ ኦፍ ፌዴሬሽኑ፣ ምርጫ ኮሚሽኑ፣ አዲስ ሴትዮ ትሹማ መምጣት፣ ይሄ ሁሉ ከእጃቸው ወጣ። ከጥቂት ጊዜ በኋላ እንደዛ ሲሄዱ ዶክተር አብይ እንዳውም በተቻለ መጠን ከነሱ ጋር ፖለቲካል ኦፍ አፒዝመንት እንነጋገር በሚለው የእሳቸው መርሆ ብዙ ንግግር ቢያደርጉ፣ እዚህ ለመታወቅ ያለበት ልክ ለውጡ እንደመጣ አገሪቷ ውስጥ የነበረው በጣም የህዝቡ ጥላቻ በተለይ ደግሞ ትግርኛ ተናጋሪው ላይ ከፍተኛ ጥላቻ ስለነበረው እሳቸው ነው ባደረጉት ንግግር የህዝቡን ቅሬታና ጥላቻ ወደ ሌላ ነገር ካናላይዝድ እንዲሆን ያደረጉት። በዛ ሊመሰገኑ ይገባል። ወያኔ ግን አገሩ ከገባ ወይንም ትግራይ ከገባ በኋላ ትግራይ የገባበት ምክንያት ለነሱ ሎንግ ማርች ቱ ካም ባክ ቱ ወደ ትግራይ ሄደን ከትግራይ እንደገና መልሰን ዘልቀን ስልጣን እንይዛለን የሚል ስትራቴጂ ፈጠሩ። ያን ስትራቴጂ ሲፈጥሩ ስትራቴጂያቸው ስትራቴጂ ኦፍ ካዮስ ኢትዮጵያ ውስጥ በማበጣበጥ ችግሮች በመፍጠር ኢንተርኤትኒክ እንትን ችግሮች በመፍጠር እያዳከምን ስልጣኑን መልሰን እንይዛለን የሚል እምነት አላቸው። እስካሁን እንግዲህ ስታነሳው የነበረው ከዚህ በፊትም ተገናኝተንም ስናወራ አንድ የተስማማንበት ነገር ምንድን ነው? ህወሓት ግጭትን እንደ ብቸኛ ቱል የምትጠቀም ኃይል መሆኗ ምንም
ጥያቄ የለውም እና አሁን ያነሳቸው ለሌሎች ብሔሮችም የሚጽፉትን ዶክመንቶች እንደውም አንድ ዶክመንት ከዚህ በፊትም ሼር አድርገኝ ነበር እና በዚህ በዚህም ውስጥ ግጭት በቃ ብቸኛ ትውላቸው እንደነበረ ከዚህ በፊት እሱን ተጠቅሞ ወደ ስልጣን እንደመጡ እሱን ተጠቅሞ ስልጣን ላይ እንደቆዩ አሁንም ደግሞ ተገፍተው ከስልጣን ከወረዱ በኋላ ያንኑ ተጠቅሞ ወደ ስልጣን ለመመለስ የሚታገሉ መሆናቸው ምንም የሚያጠያይቅ አይደለም። እዚህ ጋር አንድ ምናላ ብዙ ጊዜ ሲነሳማየው ወያኔ የኢትዮጵያን ህዝብ በማጋጨት ኢትዮጵያ እንድትበተን ይፈልጋሉ የሚሉ ሰዎች አሉ። Do you think ኢትዮጵያ እንድትበተን ነው የምትፈልገው ወያኔ ወይስ ኢትዮጵያን አዳክማ መግዛት ነው የምትፈልገው? ጥሩ ጥያቄ ነው። ወያኔ ደብል ትራክ አጀንዳ ያለው ድርጅት ነው። የመጀመሪያው ጥፋታቸውና ደብል ትራክ ያደረገው ምንድነው? ባንድ በኩል ያላቸው አይዲዮሎጂ ኢዝ ግሬተር ትግራይ የሚለው ይሄ ግሬተር ትግራይ የሚለው ትግሪ ትግሪኛ የሚል አመለካከት አላቸው። ከምንድን የሚነሳው የአክሱምን ሂስትሪ ናሽናላይዝ አድርጉ ጋር ሪፒቲንግ ልክ ኮማሩዝ ይሄ ካምቦዲያ ውስጥ የነበረው የነፖል ፖት ድርጅት የፈጠሩትን ሁኔታ ነው ትግራይ ውስጥ እነሱ የፈጠሩት። ኮሜር የሚባል ትልቅ ኮሜር ይሄ እንግዲህ በካምቦዲያ ነው። ካምቦዲያ መለይ ስፒኪንግ ፒፕል ናቸው። ከዚህ በፊት ትልቅ የሆነ ኮሜር የሚባል ኢምፓየር ቢልድ አድርገው ነበር። ያ ኢምፓየር አሁን ላኦስ የሚባለውን ሀገርና ቪየትናም ላይ ቪየትናም የሚባለው ሀገር ላይ ስትሄድና ስትጎበኝ ብዙ የኮሜር ቡድሂስት ቴምፕልስ አሉ። ይሄ 1000 years back ነው። big civilization ነበር። Cambodians are Malay speaking people like the Filipinos, like the Malaysians, like the Indonesians. በታሪክ ግን ከጊዜ በኋላ ሶስቱ ከቻይና ጋር የመጡ ጎሳዎች አንደኛው ታይ ሁለተኛው ቬት የሚባሉት ቪየትናሚስ ሶስተኛው ላኦስ ከቻይና የመጡና ይሄንን አሁን የሚኖሩበትን አካባቢ ተስፋፍተው ምን ብለው ይዙታል። ኮሜር የሚባለው ኤምፓየር ግን ከዛ በፊት ነው የፈረሰው። በ1920 በፈረንሳይ ሀገር ኢንዶኔዥያን ወይንም ደሞ ኢንዶቺና የሚባለው which means ቪየትናም ካምቦዲያና ላኦስን ኢንክሉድ የሚያደርግ ሙቭመንት ሲቋቋም አንቲኮሎኒያል ሙቭመንት በነሆቺሚንና በምናምን ሲቋቋም ትንሽ እንደተቆየ ከነሆቺሚን ጋር ግጭት የፈጠረው የካምቦዲያው ክፍል ነው። ምክንያቱም በጣም ወደ ስንት ሺህ ወደ ታች አመት ወርደው የኮሜርን ታሪክ የድሮን ታሪክ አሁን ካለው ኦብጀክቲቭ ኮንዲሽን ጋር አዛመዱት። This is what TPLF did on Aksum. Aksum civilization nationalized አደረጉና ልክ በዛን ጊዜ እንደው 600 ሺህ ሰው አይኖርም እዛ አካባቢ። ማን እንደሚኖርም ሂስቶሪካል እንትኑ በጣም ክሊር አይደለም። ያንን ግን ናሽናላይዝ አድርጎ ግሬተር አክሱም የሚባል ሂስቶሪካል እንትን ዲቨሎፕ አድርጎ ቢግ ፓርትን ሞደርን የሆነውን የኤርትራ ኔሽንን የሚቃረን ግሬተር ትግራይ አይዲዮሎጂ ዲቨሎፕ አድርጎ which is means ሲወጡ የኤርትራንም ባህር ወስደው ግሬተር ትግራይ ፈጥረው ሌላኛው ትግራይ ኤርትራ ውስጥ ዘጠኝ ናሽናሊቲ ነው ያለው አንደኛው ብቻ ነው ትግሪኛ የሚናገረው ዮሐንስና አጼ ምኒልክ በኢትዮጵያ ታሪክ ምንጽር ምን ማንኛውም ኢትዮጵያዊ እንዲያነበው ፈልጋለሁ እኔ የምናገረው ሁሉ እዚህ ውስጥ አለ እና ቲፒኤልኤፍ አንደኛው ትልቁ ምስቴኩ ኤግዚስቲንግ ኢትዮጵያን አሻሽዬ አዲስ ሀገር አፈጥሬ ህዝቦቹን አንድ ላይ አምጥቼ በአዲስ መሰረት አዲስ ሀገር እገነባለሁ የሚል አመለካከት አልነበረው። ያንን ግን እንደ ትራንዚት አርገን ራሳችን አደረጃጀን ትግራይን አልምተን ከዛውቲ ግሬተር ትግራይ ፈጥረን
ከተባረረ በዛን ጊዜ ነፃ እንሆናለን የሚል ነው። ስለዚህ የሜን ኮንትራዲክሽናቸው የሚመጣው ከኤርትራ ጋር ነው። ለዚህ ነው ያ ሁሉ መሳሪያም ገዝቶ ከነንትኑ እዛ ያስቀመጡት። ይሄ መስት ቢ ቨሪ ክሊር ለኢትዮጵያ ነው። ሌላው ኢትዮጵያዊ ግን በትራንዚት የሚገዛ የእሱ ሀብትና የእሱ ሂውመን ሪሶርስስ የሚዘረፍበትና ትግራይን የሚገነባ የእነሱን ፕሮጀክት የሚገነባ ክፍል እንጂ አባል አይደለም። ስለዚህ ያን ሁሉ ጊዜ 27 ዓመት ሲቀበጡና ሲያስተዳድሩ ቁንጮ ላይ ሲሆኑ አዲስ አገር በአዲስ መሰረት አዲስ ኢትዮጵያ የህዝቦች እኩልነት ያለበት ምን ያለበት ዲሞክራቲክ የሆነ ኢትዮጵያ የመገንባት ፍላጎት አልነበራቸው። የመበዝበዝ ግን አላቸው። በኋላ የተበላሸባቸው ስለመጣ ነው። በዚህ ኢሉዥን ደብል ትራክ ኢሉዥን ኢትዮጵያ ውስጥ ዶሚኔሽን ወደፊት ደግሞ ግሬተር ትግራይ እንገነባለን የእብዶች አመለካከት ብለው ይሄንን ይዞ ነው የመጡት። ክሊር የሆነ አጀንዳ አልነበራቸው። ስለዚህ ኢህአዴግ የሚባለው ፎርሙላ ኢት ኢዝ ኮሎኒያሊስት ፎርሙላ ብለው ወይንም የዶሚኔሽን ፎርሙላ ብለው ከሱ ጋር የተያያዙ ምሰሶዎቹም ሁሉ ለከዛ ጋር የተያያዘ የዶሚኔሽን ነው። ቱ ዶሚኔት ደግሞ አናሳ ስለሆን ቁንጮ ላይ ስለተቀመጥ ያለውን ልዩነት ያስፋፋህ ያጋጨህ ምን ይያልክ እንትን ማለት አለ። ለምሳሌ አንድ ኤግዛምፕል 97 በአማርኛ ነው ወይንም ደግሞ 2005 ምርጫ ከቅንጅት ጋር ሲያደርጉ ኢሚዲየትሊ ራሳቸው ገፍቶት የኦሮሚያ ዋና ከተማ አዳማ ነው ብሎ ያሉትን እንደገና ከአዳማ ጠርቶ ወደ አዲስ አበባ መጣቸው። እና አዳማና አዲስ አበባ ማስፈራሪያ አርጩሜ ነች። ሲፈለግ የኦሮሞ ካርድ ወደ ላይ ይነሳል፣ ሲፈለግ ደግሞ ኦሮሞ ወደ ታች ወረድና ሌላ ካርድ ከፍ ይደረጋል። እንደዚህ ዲቫይድ ኤንድ ሩል አዳክመህ አጣልተህ ግዛ የሚል የኮሎኒያሊስት ታይፕ ስርዓት ነው ኢትዮጵያ ውስጥ የገነቡት። ለዚህ ነው ህብረ ብሔራዊ የሆነ አዲስ አጀንዳ ያለው አገር ወደ አዲስ እንትን እንዲራመድ ያላደረጉት። ያስቀመጡት ምሰሶዎቹም ሁሉም ደግሞ በራሳቸው ሰዎች ዶሚኔትድ ሆኖ እንዲቀጥል አደረጉ እና አዲስ የሆነ የፖለቲካል ስልጣን የፖለቲካል ባህርም አላስፋፉ። ከድንቁርነታቸው የተነሳና ማንበብ ባለመቻላቸው ከጥገባቸውም ትላለህ እንደ ድርጅት መጨረሻ ላይ የአዲስ አበባን ማስፋፋት ሲጀምሩ የኦሮሞ መጨረሻ ህልውናው ስለሆነ የኦሮሞ ፕሬዚዳንትና ሞላው የኦሮሞዎች ሪቮልት አረገ። ያም ተያይዞ ወደ ኦሮ አማራ ተሸጋገረ። በሶማሌው ክልል ጦርነት እየተካሄደ ነው። ሲዳማው ሪቮልት አድርጎ ነበር። ብዙ ሰው ተገሏል። በየቦታው በነሽንጉል ጆነሳይድ፣ ጋምቤላ ምናምን እና እያጋጨ እየተጣላ ምናምን፣ ግን የውጭ ሰፖርተራቸው ግን ወደደዋቸው። ምክንያቱም ያለውን እዛ ያለውን የሀገሪቷን ሀብት ለመዝረፍ አብሯቸው ከእነሱ ጋር የተስማማው ክፍል ደስተኛ ነበር። እንደዚህ አይነት አሽከር አይገኝም። አሁን የምንመጣው ምንድነው? እነዚህ ሰዎች ሳይገምቱ እንደ አይስክሪም ሲቀልጡ በ2018 እና ጠቅላይ ሚኒስትር አብይ ሲመጣ ጥቂት እንደቆየ እሱንም ለመግደል ሞክሮ እንደቆዩ እርምጃውን ሂደቱን የእሱን አረማመድ መረዳት አልቻሉም። ሰውየውን ማንበብ አልቻሉም። በራሳቸው ኢሉዥን ነው። እኛ ጠንካራ ነን፣ ማንም አይደፍረንም፣ ጦርም አዘጋጅተናል፣ ሀብቱ በእጃችን ላይ ነው ያለው፣ በክራይሲስ እንደገና እንፈጥርበትና እንጥለዋለን የሚል ድሮ የሰሩትን ወጥ ተመልሶ መብላት ጀመሩ። ስትራቴጂ ኦፍ ክራይሲስ ዲቨሎፕ አረጉ። በመጀመሪያ እሱም መግደል ሞከሩ፣ አልተሳካም። ከዛ ወዲህ ወደ ቀያቸው ሸሹ። ቀያቸው ከሸሹ በኋላ ቴሌቪዥን ደንበኛ የፕሮፓጋንዳ ስርዓት ትግራይ ዲጂታል ወያኔ ያስቀምጠው ፌዴራሊስት አሶሲሽን በሚል እዛ ፈጥሮ ዲቤቶች እዛ እየፈጠሩ እያሉ ታክቲኩ ምንድን ነው? በአንድ በኩል ፌዴራሊስት፣ በሌላ በኩል መሳሪያና ጠመንጃ በየክፍሉ በየቦታ እየራቅ ኢንተር ኤትኒክ ኮንፍሊክት መፍጠር፣ አገሪቷ ውስጥ ያለው የህዝቡ ስሜትና ምናምን እየቀዘቀዘ ወደ ፍሪጅ ይገባና መጨረሻ ላይ ዶክተር አብይም አይዞሌት ይሆናል። አይዞሌት በሆነ ቁጥር እንጥለዋለን፣
እነሱ አንድ ያልገመቱት ምንድነው ዶክተር አብይ በመጀመሪያ ደረጃ እንደመጣ ታቡ የነበረው እነሱ ሲደብቁት የነበረው የመጀመሪያው እርምጃ ያደረገው ሰላም ከኤርትራ ጋር አለ። ተነጋግሩ። ይሄ it break the back of the camel. ይሄን በማድረጉ ኖቤልን ፕራይስ ያገኘበት ጉዳይ አንዱ ነው። ሌላ አትሞስፌር ፈጠረባቸው ፍራቻና ቅዠት ውስጥ ገቡ። ከዛ ደግሞ የግድ እሱን መጣል አለብን ወደሚለው ውሳኔ ገቡ። እሱ ኢህአዴግን ሲያባርር ወይንም ደግሞ ይሄ የውሸት ድርጅት ነው ይሄ ኢህአዴግ የሚባል ድርጅት አልነበረም የዶሚኔሽን ድርጅት ነው ብሎ ሪሙቭ ሲያደርገው ከሱ ጋር የተያዙ ከዛ ምሰሶ ጋር የተያዙ የተለያዩ ምሰሶቹም አንድ በአንድ መፈራረስ ጀመሩ። መጨረሻ ላይ የሚገርመህ ነገር እየፈረሰ ሲመጣ እየተጨነቁ ሲመጡ በደንብ ማንበብም ስላልቻሉ የራሳቸውን ምርጫ ያዘጋጁና 45ኛ ልደታቸውን ያከብሩና እንደውም ጠቅላይ ሚኒስትሩ ኢሊጋል ነው መንግስትም ኢሊጋል ነው ከሰኔ 30 በኋላ በምንም በኩ ከሱም ትእዛዝ አንቀበልም በሚል አወጁ። ከፓርላማም የነበራቸውን ሰዎች ውዝድሮ አደረጉ። የራሳቸውን መንግስት ትግራይ ላይ አቋቋሙ። አሁን እዚህ ላይ ነው ጫወታው። ኮርነር በሄዱ ቁጥር ደሞር ወደ ጥፋት እየገቡ የራሳቸውን ጉርጓድ እየቀፈሩ መራመድ ጀመሩ። ከምርጫ በኋላ ምርጫቸውን አዘጋጁ የራሳቸው መንግስት እንትን አሉ አንቀበልም። አሁን ዶክተር አብይ አንድ ሌላ ኢምፖርታንት ፒላር የመጨረሻውን ፒላር የሰበረባቸው የሞኔታሪ ፖሊሲ ተቀሙ። የሞኔታሪ ፖሊሲ ገንዘቡን ሲቀይር ሴንትራል ባንክ ያቃል ስንት ኖት እንዳተመ ገንዘቡን ቀይሮ ከዛ ደግሞ ያንን ገንዘብ ወደ ስራ ለመመለስ ኮንዲሽንስ ሲያስቀምጥ በጀታቸው ላይ የነበረው ብዙ hundreds of billions ብር እጃቸው ላይ ይቀልጣል። ካመጡ ደግሞ ከካመጣችሁ ብሎ ሊጠየቁ ነው። This have triggered the war. ይሄንን ካደረጉ በኋላ በጣም ከርፉሊ ነው ጠቅላይ ሚኒስትር አብይ የተራመደው። ስንፋክ ተክሌቨር ሙቭ ነው ያደረገው። እያንዳንዱን ፒላራቸውን ዶክተር ምንሳል አንድ በአንድ ከስራቸው አወጣባቸው። ገንዘቡን ሲቀይር ተደናበሩ። አሁን እዚህ ላይ ነው በመደናበር ያለውን የመጨረሻ እንትን ጦሩን መውጋት ተገደደ። መሳሪያውን ከሱ መውሰድ ፈለገ። አሁን ይሄ የሱሳይድ እርምጃ ነው ሌላ ምንም ነገር አይደለም። ቲፒኤልኤፍ ብዙም ጊዜ እንደዛ አይነት የእብደት እርምጃዎችን ታደርግ ነበር። አሁን ግን ያደረገችው የእብደት እርምጃ ሽምጥ ሆና የምታደርገው አይነት ጉዳት የሚያመጣ ሳይሆን ኤክስትሪምሊ የነሱን ኤግዚስተንስን በጠቅላላ የሚያጠፋ ሆኖ ቁጫል። ያንን ሲመቱ ጦሩንም መሳሪያውን ለመቃወም እንትን ያሉበት ምክንያት ቀድም እንደነገርኩ ግሬተር ትግራይ የሚባለውን አምቢሽናቸው አደጋ ላይ መግባቱን ተገነዘቡ። ኢትዮጵያ ውስጥ ያላቸው ዶሚኔሽን ኢዝ ኢምፖሲብል፣ ግሬተር ትግራይ ደግሞ ኢዝ ኢምፖሲብል። ኮርነር ውስጥ እንዳይጥ ገቡ። በዛ ምክንያት ጦሩን መጡ። ጦርነቱን በራሳቸው ላይ አስጀመሩ። አሁን ንባባቸው በጣም ዲፕ ያልሆነ ከራሳቸው ፍላጎት እንጂ ከሳይንቲፊክ አናሊሲስ አንድ የፖለቲካል ፓርቲ ህዝቤ ስሜቱ ምንድነው? ተርሞሜትሩ ምንድነው? ከኔው ጋር እስከመጨረሻ ድረስ ቆሞ ይታገላል ወይ? ግዛችን ነው ወይ? አብዛኞቹም ራሳቸው አብጅተዋል። ከፋርማሲ ይዞ አይሸፉም፣ ጫካ አይገቡም። ይሄን ሁሉ እና ማኖቨር የማድረግ ችሎታቸው ጠባብ መሆኑን መታየው አብሶሉት ፓወር ኮረፕት ስለሚያደርግ እዛ ሀገር ውስጥ አብሶሉት ፓወር ሲያስተዳድሩት በነበረበት ጊዜ በቲንኪንግ ሳይሆን በመረጃ በዱላ በመግደል በማባረር በማሰር ላይ ተመሰረተ ነበር። ያ ቶን ሳይሆን እጃቸው ላይ የለም። ዶል የለመዱት ጦሩ ላይ ነው። እንግዲህ ጦሩን ሰብስቦ በማከሉ ኢንፊልትሬት አርገው ግማሹን ገስተው ግማሹን ለመግደል ምናምን የድሮ ባህሪያቸው 27 አመት መሩት ባህሪያቸው ቀጠሉበት። መጨረሻ ላይ ጦርነቱን አወጁ። አሁን እንደ አይስክሪም ቀልጦ እንግዲህ
ጫካ ምን ገባለን ይላሉ እና ያለን ጫካ እንዴት እንደሚገቡ እንደዚያ ከተመ አሁን እኛ ዘመገንዘብ ያለብን ቲፒኤልኤፍ ራሽናል ኦርጋናይዜሽን አይደለም ቀድም እንዳልኩ መሰረቱ ራሱ አክሱምን ሂስትሪ ናሽናላይዘር ፋክት የሌለው ነገር ላይ የተመሰረተ ነው እንዳልኩ እንደ ኮማሩጅ እንዳደረጉ ካምቦዲያ ላይ ስለዚህ ኢሉዥነር የሆነ እብደት ላይ የተመሰረተ ፋክት አሁን ያለው ኑሮ ላይ ያልተመሰረተ ፋር ፊቸር የሆነ ሩቅ ሆዶ እብደት ነው ሳይኮሎጂካሊ አንስቴብል የሆኑ ኤሌመንቶች ናቸው ቴራፒ የሚያስፈልጋቸው ኤሌመንቶች ናቸው ፖለቲካል ድርጅት እንዳትለው ኢሚዲየትሊ ስልጣንን ቢይዙ ለዛ ለሚፈልጉት ዛሬ 5000 ዓመት ነው 7000 ዓመት ምናምን ታሪክ የሚያወሩት ወይንም ደግሞ 2000 ዓመት የሚያወሩት ታሪክ ያንን ወደ ሪያሊቲ አሁን ለመመለስ it's very impossible ምንም ሊመለሱ አይችልም ከኢትዮጵያ መዛመድ አልቻሉ አዲስ ኢትዮጵያ ፈጥሮ ከሌላ ህዝቦች ጋር ባመራበት ወደ ኋላም መመለስ አልቻሉ ተንጠልጥለው እንደ እድ ያጋጩ መኖር ብቻ ዶሊ ሶሉሽናቸው ነው እዚህ ላይ ነው ምዕራቡ እነሱ የደገፈው በደንብ አናሊሲስ ካደረገ በኋላ አይቶ ምዕራቡ ናቸው ግን ይጠቅሙናል ለራሳቸውም አይጠቅሙም ፒሮማን ማለት ምንድነው እዚህ ፈረንሳይ ቃል ነው እሳት የሚፈልግ ሰው ነው እና እሳት ሳይ ነው የሚደሰተው የሳይኮሎጂካል በሽታ ነው እዚህ ያቃጥልና እሳቱ በደንብ ቡግ ሲል ቴሌፎን ደውሎ ለእሳት አደጋ እዚህ ቦታ እሳት መጥቷል ይላል ወያኔ ከዛ ውጪ አይደለም ሳይኮሎጂካል ፕሮብለም ያላቸው ሰዎች ናቸው ቪዥናቸው በጣም ሰፊ አይደለም ስለዚህ በመሐከላቸው ኦነስት የሆነ ዲስከሽን ማካሄድ አልቻሉ አንድ ስለ ሪጅኑ አንድ ጥያቄ እናንሳና ወደ መጣቀላዩ እንሄዳለን ያው አንስተል በተለያየ አጋጣሚ ህዋት በመስራቅ አፍሪካ ላይ የነበራትን ሚና ወይም ጫና በጅጉንም እንገነዘባለን ይሄን ደግሞ ከኤርትራም ጋር በተደረገው የሰላም ድርድሩ አይተናል ድርድሩም የሚባል አይደለም የወያኔ መወገድ እንደ ብቸኛ ፋክተር በኢትዮጵያና በኤርትራ መካከለ ያለውን ልዩነት በቀናት ተቀይሮ ያ ሁሉ ለውጥ ያየንበት ሁኔታ ነው ያለውና አሁን ምናልባት የነሱ መወገድ በመስራቅ አፍሪካ በተለይ ደግሞ በአፍሪካ ቀንድ በዚህ በአብይ ፈርማጆ ኢሳያስ አግሪመንት ላይ የሚኖረው አስተዋጽኦ ምንድነው? ወዴትስ መሄድ አለበት ይሄ ስምምነት? አካባቢውስ እንዴት መረዳት አለበት? ይሄን ኢትዮጵያ ውስጥ የተደረገው ለውጥ እንዴት ማየት አለበት? በጣም ጥሩ። እኔ መቋዲሾ ሁለት ጊዜ ተጋብዤ ሄጄ ነበር እዛ ሴሚናር እንደሰጥ። ሞላው የሶማሊኛ ተናጋሪ ህዝብ በለውጡ ደስተኛ ነው። ለውጡ ትሪፓትሬት ለውጥ ነው። አንደኛ ይሄ ለውጥ የውሸት እንቅፋቶቹን ድንጋዮቹን እየነቀለ በሁለቱ ወንድማማች ህዝብ ኤርትራና ኢትዮጵያ መካከል ያለው ሪሌሽን ዲፕ አደረገና የነበረውን የውሸት ህይወት መጋረጃ ገለጠ። ለዛ ምስክሩ ዶክተር አብይ አስመራ ሲመጡ ነው እዛ ነበር። የኤርትራ ህዝብ ስሜት ስፖንቴነስሊ ምን እንደነበረ ቁልጭ ባለመልኩ ማየት ይችላል። የሰም ፕሬዝዳንት ኢሳያስ አዲስ አበባ ሲመጡ ይሄ ማለት ምንድነው? ህዝባዊ ጥላቻ እንዳልነበረ የውሸት የተፈጠረ በውሸት ላይ የተፈጠረ ግጭቶች መሆኑን ታየዋል። የኢትዮጵያም ህዝብ እንደዛ ጥላቻ የለም። ደስም የሶማሌ ሁለተኛ ኢትዮጵያ አሁን ለመጀመሪያ ጊዜ በታሪኳ የቀጠናው ትልቁ ሀገር ነች። ትልቁ ሀገር በመሆኗ የራሷን ቦታ በቀጠናው ውስጥ እየመለሰች ነው ያለች። አንድ ትልቅ ሀገር ነች።
ሁለት ቀጠናው ውስጥ የሚኖሩት ህዝቦች ሁሉ እሷም ውስጥ ይኖራሉ። ስለዚህ ከቀጠናው ጋር የሚኖራት ሪሌሽንሺፕ ኤክስትሪምሊ ወዳጅነትና ህዝባዊነት ላይ እየተጠጋች በመጣች ቁጥር ቀጠናውን የሚረብሹ ክፍሎች ግን ይህንን ሂደት አይፈልጉም። ማቋረጥ እንዲቋረጥ ይፈልጋል። ለስልሳ ዓመት በላይ ቀጠናውን ሲያጋጩ የነበሩ ክፍሎች ደስተኛ አይደሉም። ይህንን እንድንግባባ ያስፈልጋል። እኛ ኢትዮጵያኖች፣ ኤርትራኖች፣ ሶማሌዎች ምናምን ይህንን ማወቅ አለብን። ጅቡቲያኖች ምናምን ቀጠናው ሰላም ከሆነ በአጭር ኮስት ልማቱ ከፍ ያለ ይመጣል። ያለንን ሁሉ አንድ ላይ የተባበርን ከሰራን አገሪቷ ራሷን አገሪቷ ብቻ ሳይሆን ቀጠናው ራሱን ማብላት ይችላል። በምግብ ልጆቻችን ኑሯቸውን ማሻሻል እንችላለን። የቀጠናው ኢኮኖሚክ ኢንቴግሬሽን ይስፋፋል። ይሄ ሁሉ ደግሞ ዶክተር አብይ የዚች ሀገር ጠቅላይ ሚኒስትር ስለሆነ ፕላስ ያለው ሳይኮሎጂ ካለፉት አመራሮች ሳይኮሎጂ ቶታሊ በ180 ዲግሪ የሚለይ ሰው በመሆኑ ሳይኮሎጂው ዜሮ ሰም ጌም ላይ የተመሰረተ ስላልሆነ ጊቨን ቴክ ላይ የተመሰረተ ስለሆነ በስምምነትና በንግግር ላይ የተመሰረተ ኢኮኖሚ መገንባት እንደሚቻል ሪጅኑ ተስፋ አደረገ። ይሄን ተስፋ ነው እነሱ መስበር የፈለጉት። ይሄን ተስፋ ሊሰብሩ ቢችሉት መልሶ ወያኔ ወደ ስልጣን ማምጣት ነው። ስለዚህ ካዮቲክ የሆነ ሲቹዌሽን ይሄ ትልቁ ኢትዮጵያ የሚባለው ሀገር የተለያዩ ቋንቋ የሚናገሩ የተለያዩ ባህል ያላቸው በሁሉ ነገር የሚቀራረቡ ግን የማይተዋወቁ እንዳይተዋወቁ ማድርጎ ያስተዳድራቸው የነበረው ስርዓት ስለፈረሰ ያንን ለመመለስ ወያኔ እንዲኖር ፈለጉ። ኢትዮጵያ እንዳትራመድ ጫማዋ ላይ ጠጠር ማስቀመጥ አለብን። ከተራመደች ግን ኢትዮጵያም ይሄም ጃይንት ሪጅን ወደ ሰላም ከተራመደ በአጭር ጊዜ ትልቅ ኢኮኖሚካል ለውጥ ያሳያል። ይሄ ለውጥ ካሳየ ደግሞ አንድ አውሮፕላናቸው ከተነሳ ልንይዛቸው አንችልም። ከዚህ ነው የሚነሱት የነሱ ሎንግ ስትራቴጂ። እኛ ይህንን ማወቅ አለብን። በእኛ መካከል ባዮሎጂካል ዲኤንኤ ምናምን ምናምን ችግር አይደለም ያለው። አንድ የውጭ ጣልቃ ገብነት፣ ሁለት እዛ ሀገር ውስጥ ሲኖ ሲያስተዳድሩ የነበሩ ክፍሎች ከአናሳ ክፍል የመጡ ስለነበሩ ጥቅማቸው ከውጭ ጋር የተያያዘ እንጂ ከህዝባቸው ጋር የተያያዘ ስላልሆነ፣ ለዚህ ነው 60 ዓመት ጦርነት የተካሄደው እዛ አካባቢ። ይሄንን ግን አሁን ተሰበር። በምንም መልኩ አልተገመተም እንደዛ አይነት ጦርነት። አንተ ታያለ የኢትዮጵያ ንብረት፣ የኢትዮጵያ ሀብት፣ የኢትዮጵያ ወጣቶች ተወስደው 21 ዓመት እስከ መጨረሻው የኤርትራ ጠረፍ ላይ ተደርድረው እንዲኖሩ ተደረጉ። ይሄንን ሲደረግ ወያኔ ነው የሚያደርገው። እኛ ሚሳኤል መግዛቱንም አናቅም ነበር፣ አሁን ያወቅነው። ምናልባት ኢንተለጀንስ ሊያውቀው ይችላል። የኢትዮጵያ ትልቁ ባጀት ሲፈስ የነበረው እዛ ነው። ሶስት ዳይናሚክ አለው እዛ። አንድ የትግራይ ጀነራሎች መጠጥ የሚያቀርቡት እነሱ ናቸው፣ ልብስ የሚያቀርቡት እነሱ ናቸው፣ ጫማ የሚያቀርቡት ነው። ወታደሩ ሲቀጠር ልብሱንም ጫማውንም ገመዱንም ኮዳውንም ይከፍላል። ኢነወይ ማርሻል ፕላን ለራሳቸው ለህዝባቸውም ለትግራይ አይደለም ለራሳቸው ማርሻል ፕላን አዘጋጁ። ቢግ ፓርቲ ሀገሪቷ የዲፌንስ ባጀት የሚፈሰው ትግራይ ውስጥ። ይሄ ኖ ዎር ኖ ፒስ ሲቹዌሽን እንዲቀጥል ፈለጉ። እነሱ 80 ዓመት ኢትዮጵያ እናስተዳድራለን አሉ። ወሰኑ እኮ 80 ዓመት። አባይ ፀሐዬ ኦፔዲዮን ሰብስቦ 100 ኪሎ ሜትር ራዲየስ አዲስ አበባ እናሰፋለን፣ ወደዳችሁም ጠላችሁ ትፈጽማላችሁ ብሎ ሲፎክር ምን ያህል ደደብ መሆኑን ነው የምታየው። እና ፎክሮ እኮ በአንድ አመት እኮ ሞተ፣ ጠፋ እኮ ሰው። ስለዚህ የአፍሪካ ቀንድ አሁን ሲምፕል ኤግዛምፕል ሰጠ። የአፍሪካ ቀንድ ሰላም በመኖሩ ከለውጡ በኋላ የመጣው የኢትዮጵያን ኤርላይንስ ኦፕሬሽን ብቻ ተስፋፋ። ሞቃዲሾ ዴሊ ይሄዳል፣ በርጌሳ ይሄዳል፣
እንደውም ሞርሞር እንደውም ሁለት ስድስት ሶስት ጊዜም ሳይሆን አይቀርም እየተስፋፋ መጣ። የኢኮኖሚክ ሪሌሽንሽፕችን እየሰፋ መጣ። በመካከላችን ኮንትራዲክሽን የለም። ወጣቶቻችን ስራ መስጠት አለብን፣ ወጣቶቻችን መብላት አለባቸው፣ ቤተሰብ መፍጠር አለባቸው ስንተባበር ነው። ያለንን ሪሶርስስ ድሮ ይዘረፍ ነበር፣ እኛ እንሰደድ ነበር። ይህንን ሪቨርስ ማድረግ እንችላለን። አሁን ባለው አዲሱ የአፍሪካ ቀንድ ሪሌሽንሽፕ ይሄ ሪሌሽንሽፕ አንኳሩ ኢትዮጵያ ነች። ይሄ አንኳር ደግሞ አብይ አህመድ የሚመራው ነው ለጊዜው whatever it is. Then this young man, yewasadacho steps, it's yekatanaun salam yemiyaragagit step no. Partiyun ilalas mamma chilallo another issue. Bagin bekatanaw la yetesarraw sira, it was a correct sira. Weyane matfat allebet, yes matfat allebet. Parasite no, yes parasite no. Yekatanaw tilqo rebash dirijit no, aw. Din weyane yerasun የራሱን ወንጀል ለመሸፈን አዲስ ቀሚስ ለብሶ ፌደራሊስት ነው። ኢትዮጵያ ውስጥ ፌደራሊዝም የነበረው ፌደራሊዝም የማይኖሪቲዎች ጥያቄ ነው። ኢን ሞስት ኦፍ ኬዝስ እንዴት ነው 39 ወንበር ያለው ፓርላማ ውስጥ 500 ምናምን ፓርላማውን እያስፈራራ ሊያስተዳድር የቻለበት 27 ዓመት ይሄ አንድ። ሁለት በጠቅላይ ሚኒስትር ቢሮ የክልሎች አማካሪ ሚኒስትር አባይ ጸሐዬ ማለት ነው፣ የኮሎኒያል ሚኒስትር በቀጭን ሽቦ የሚያባር ስንት ነው? የኦሮሚያ ፕሬዝዳንቶች የተባረሩ ስንት ነው? ከሀገር የተሰደዱ ስንት ነው? የታሰሩ ቤት ውስጥ ምንም አይነት አይቶኖሚ ሲቹዌሽን አልነበረም። ለዚህ ነው በጃጅ ነው ያልኩት። ያ ምናልባት ያው እሱን ነገሩን ሁሉ አፕሳይድ ዳውን ያደረጉት ለመሆኑ ብዙ ማሳያዎችን ማንሳት ይቻላል። አንተ እንዳልከው ለምሳሌ ፌዴራሊዝም የማይኖሪቲ ጥያቄ ነው። ብዙ ጊዜ አናሳ የሆኑ ብሔሮች መብታቸውን ሊያስከብሩበት የሚጠይቁት ጥያቄ ነው። እዚህ ሀገር ውስጥ ግን አገሪቷ ውስጥ ትልቅ ቁጥር ያለው የኦሮሞ ብሔር ነው ለፌዴራሊዝም በጣም የሚጮው እና አፕሳይድ ዳውን አድርጎታል። ምንም ጥያቄ የለው። ምናልባት ደግሞ አንተ እንዳልከው በተወሰነ መልኩ ነገሮች የተቀየሩ ያለበትም ሁኔታ አለ። ፕሮባብሊ ጠቅላይ ሚኒስትሩም ራሱ ከዚህ ትልቅ ቁጥር ካለው ብሔር መምጣቱ ነገሮችን በተወሰነ መልኩ ይቀይራል የሚል አትሊስት ቴዎሬቲካሊ ይታመናል። ቢኮዝ ገና ነው ሳይኮሎጂካሊ ማመኑ ላይ የደረስን አይመስለኝም። ስቲል ቲፒኤልኤፍን ኦምኒፖተንት አድርጎ የማየት ነገሩ አለ። ትልቅ አያል አገር ነው የሚለው ሌላ ሁሉ ሄልፕለስ ራሱን አድርጎ የማየት ጠቅላይ ሚኒስትሩ ራሱ የሚያደርገው ሙከራዎች ዝም ብሎ ፉታይል እንደሆነ እና እንደማያሸንፍ አድርጎ የሚያዩ በጣም ብዙ ናቸው በቁጥር ዞሮ ዞሮ የተቀየሩ ደግሞ ያየናቸው ነገሮች አሉ። ምስራቅ አፍሪካ ላይ የተሰሩ ነገሮች አስደንጋጭ ነበሩ ለቲፒኤልኤፍ ምንም ጥያቄ የለው። ከኤርትራ ጋር እርቅ ማውረድ፣ ከሶማሌ ጋር እንደዚህ አይነት ጠንካራ ግንኙነት መፍጠር፣ ከጅቡቲ ጋር ከኬንያ ጋር ያለው ነገር መጠናከሩ እነሱን ያስደነግጣቸዋል። ኖት ኦንሊ ቲፒኤልኤፍ አንተ እንዳነሳው የምዕራቡን ሀገርም እነዚህን ሰዎች እንደ ፑፔት ተጠቅመው ሪጅኑን እየበጠበጡ የራሳቸውን ፍላጎት ለማስጠበቅ የሚታገሉ ኃይሎችንም እንዲሁ ሊያስደነግጥ የሚችል ነገር ነው። ዞሮ ዞሮ አብሮ መሄድ ያለባቸው ነገሮች ግን መሄድ ያለባቸው መንግስት ያው የጀመረውን ነገር የጀመረውን ዘመቻ የማያዳግም ሆኖ መጠናቀቅ ያለበት እንደሆነ ይሰማኛል። ከዚህ አንጻር አብይ አህመድ ከምንም በላይ የህዋትን ሴራ በደንብ የተረዳ ሰው ለመሆኑ ባለፈው ለምሳሌ ሰኞ ዕለት ለፓርላማ ያደረጉት ንግግር በደንብ ገላጭ ነበር ብዬ አምናለሁ። ይሄንን የሚረዳውን ነገር ተጠቅሞ እንግዲህ ዊዝ ኦል ዘ ቻሌንጅስ አንተ እንዳነሳው መጽሐፍ ጽፎበት ፌዴራሊስት ኃይል አደራጅቶበት ለመግደል ሙከራ አድርጎበት መፈንቅለ መንግስት አድርጎበት የትግል ጓዶቹን ገለውበት
ታዋቂ ሰዎችን እየገደሉ በየቦታው ኪዮስ ለማፍጠር ትግል ሲያረጉ ይሄን ሁሉ ተሻግሮ አሁን የደረስንበትን ደረጃ ደርሰናል። ይሄን ለማድረግ ደግሞ ጠንካራ የሆነውንካ ቫይብረንት የሆነውንካ የመንግስት ስትራክቸር ሀለ ማለት በማይቻልበት ሁኔታ የጦሩንም የውጭ ግንኙነቱንም ኮሙኒኬሽኑንም ስትራቴጂውንም ኦልሞስት ብቻውን በሚባል ደረጃ ገፍቶ ዚያደርሶታል። እስካሁን ያለው እንዳለ ሆኖ ከዚህ በኋላ ያለው ነገር ግን በጥንቃቄ ተሰርቶ ኢትዮጵያ የተሻለች ሀገር እንድትሆን እኔ በግሌ የኢትዮጵያ መሰረታዊ ችግር የውስጥ ችግር ራስዋን መሆን አለመቻሏ ነው ይያምናል። ህብረ ብሔራዊ ሀገር ሆና እንደ አንድ ብሔር ራስዋን ለመሳል የምትጠራገር ባለ ብዙ ቋንቋ ሆና እነሱን ሁሉ ኢግኖር ለማድረግ የምትጠር ባለ ብዙ ባህል ብዙ ባህል ማለት በጣም ትልቅ አሰት ነው አንተ እንደምታውቀውና ይሄንን ትልቁን አሰቷን ወደ ጎን ትታ አንድ ባይል ብቻ ላሳያችሁ የምትላገር ነች። ከዚህ ሁሉ ወጣ የሆነችው መስላ እንድትታይ ዜጎቿን ደግሞ በኩል በደስታ አቻችላ የምትኖር ሀገር እንድትሆን ለማድረግ ከዚህ በኋላ የሚደረጉ ነገሮች ወሳኝ ናቸው ብያምናለሁና እንደው አንተ እንደ ማጠቃለያም ይሁንና ከዚህ በኋላ መደረግ አለበት የምትላቸው ነገሮች ምንድነው? አንካሮንካር የምትላቸውን አስቀምጥልንና ሌላ ጊዜም ተወያይተን እንቀጥላለን ይሄንን ውይይት። በጣም ጥሩ። በመጀመሪያ ደረጃ ኢሚዲየት ተርም ይሄ ጦርነት በመንግስትና በትግራይ ህዝብ መካከል የተካሄደ ጦርነት ነው። ይሄ ቁልጭ በሚል መልኩ አጥጋቢ በሆነ አናሊሲስ ለህዝቡ መቅረብ አለበት። ለዚህ የትግራይ ዲሞክራቶች ይሄንን አንግበው ህዝባቸው ፊት ቀርበው ህዝባቸውን ማስተማርና ሀርተን ማይንድ ዊል ማድረግ አለበት። ዶክተር አቢብ ብቻውን ይሄን ማረጋጭ ህዝባቸው የተነገረው ቲዮሪ አለ። ይሄ ቲዮሪ 45 አመት ጭንቅላቱ ውስጥ በተለያየ መልኩ ገብቷል። 45 አመት እድሜ ያለው ሰው በዛ ተጽንሶ የመጣ ሰው እንግዲህ ማልቲፕላይ ስታደርገው ኦልሞስት ኦል ትግራይ በዚህ ተጽንሶ ነው የመጣው እና የሚታየው እሱ እንደተመታ ሊሆን ይችላል። ይሄንን አድማሱን ሰፋ የሚያደርግለት ኢንፋክት አንተንም ትልቅ ጣጣ ላይ የጣለ ባንተስም የተታገለበት ይሄን ሁሉ ጉዳት ከሌላ የትግራይ ህዝብም በተክርስቲያን የገባችው ሲያደረገው ይሄ ድርጅት ነው ብሎ ይሄ ዲሞክራሲ ሆነ የትግራይ ስልጣን ፈላጊ ሳይሆን ከህዝቡ ጋር የሚቆም በመጀመሪያ ደረጃ ላይ የሚቆም ትግርኛ ተናጋሪ ዲሞክራት ተራማጅ ሆነ ከዛም አልፎ ተርሞ በህዝቦች መካከል በሰላምና በፍቅር የምትገነባ አገር የሚያምን አልፎ ደግሞ ቀጠናዊ አመለካከት ያለው ካድር ሲያስፈልግ ለትግራይ ብቻ አይደለም ቀጠናዊ አመለካከት እንዲኖረው የራሱንም ጥቅም ሊያስከብር የሚችል ከጎረቤት ሌላ ቋንቋ ተናጋሪ ሰዎች በሰላም መኖር የሚችል ደግሞ ከሁሉም ብሔር የተውጣጣ ካድር የራሱን ህዝብ የሚያስተምር በራሱ ቋንቋ የሚያስተምር ኦነስት ዲሰንት የሆነ ክፍል መፈጠር አለበት። ይሄ ፓራሳይት የሆነ ኤሌመንት በህዝብ ላይ ተለጥፎ ቶሎ ሀብት ሊያፈራ የሚፈልግ ከየተኛውም ክፍል ይምጣ በተቻለ መጠን የሚወገደበትና የሚቆጣጠሩበት ቴክኒክ መፈጠር አለበት። ይሄ ጠቅላይ ሚኒስትሩ በአስቸኳይ እዛ ላይ መስራት አለበት። ሌላ ትግራይ በአንድ ጊዜ በነበረው ኦብጀክቲቭ ኮንዲሽን እና ሰብጀክቲቭ ኮንዲሽን ትንሽ ራሳቸው ስልጣናቸው ላይ ለመቆየት ስለፈለጉ ማባበያ ከረሜላ ሲጥሉ ነበር። ይሄ ማባበያ ከረሜላ ምን ተራ ሊሆነ ሌላው የሌለው
ግን እዚህ የተቃለበት ምክንያት ተሰርቆ መሆኑን የተሰረቀበትን ቴክኒክ ለህዝቡ ለሞላ ኢትዮጵያም ለትግራይም ህዝቡም መቀረብ አለ። ዲያሎግ መፈጠር አለ። ሁለት ሰላምና ማረጋጋት underground ሰላምና ማረጋጋት ማድረግ የሚችሉ ሰዎች ኦነስ የሆኑ ሰዎች ሆኑ። አንድ የሰፊው ህዝቡን ኑሮ መኖር የሚችሉ እንደሱ ተቸግሮ በላንድ ክሩዘር ሳይሆን በቢስክሌት እየሄዱ ከቀበሌ እስከ እንትን ድረስ እየሰሩ እየተነጋገሩ ኮማንድ ሳይሆን ህዝባቸው ጋር ተመካክሮ ይሄ የተደበቀው የውሸት ቲዮሪ ቀስ ብሎ በመንካ የሚነቀልበትና አዲስ ህደት የሚነገርበት ካድርስ አገሪቱ አሁን ያስፈልጋታል። ዶክተር አብይ ስፒች ብቻ ስራ ላይ ሊውል አይችልም። ብዙ ሰው ሊረዳው ይገባል ለዚህ ትራንዚሽን። ይሄ ምንድነው? ሚኒመም እዛ ሀገር ውስጥ ፓርቲኩላርሊ ትግራይ ውስጥ ወጣቱ እንዳይበሳጭ የሀገር ሽማግሌው እንዳይበሳጭ ዲያሎግ አሞንግ ዴምሰልቭስ። ምክንያቱም አሁን ትንሽ እንደሄደ ወደ አውራጃ ስሜትነት መሄዱ አይቀርም። መጨረሻ ላይ ኢንተር አውራጃ ኮንትራዲክሽንም ሊመጣ ይችላል። አልፎ የአንድ አውራጃ ገዢ መደብ ነው የገዛን የሚል የእንደርታ የተንበይን የምን የምን ሊነሳ ይችላል። ስለዚህ እዛ ከመድረሳችን በፊት ይሄ ችግር የአንድ ቡድን ችግር ነው። ይሄ ቡድን አመለካከቱ ይሄ ነበር፣ በዚህ ስለተራመደ ነው የሞተው፣ የሞተበት ምክንያት ይሄ ነው፣ ቁልጭ ባለመልኩ መቅረብ አለበት። የትግራይ ምሁራን ትላንትና ሲሰሙት የነበረው ዲስኩር ከጭንቅላታቸው አውጥቶ አዲስ ዲሞክራቲክ የሆነ ዲስኩር ከወንድሞቻቸው ኢትዮጵያኖች ጋር መገንባት አለባቸው፣ እነሱም ኃላፊነት አለባቸው። ሌላ ለኢትዮጵያ የመከላከያ ኃይል የኢትዮጵያ መከላከያ ኃይል በጣም ኬርፉል መሆን አለበት when is dealing ከማሱ ጋር ዲል ሲያደርግ። የትግራይ ህዝብ መጥፎ መሞሪ ያለው ስለ መከላከያ። ይሄ መከላከያ ግን የፈጠረው ቲፒኤልኤፍ ነው፣ ዶክተር አብይ አይደለም። የገነባው እሱ ነው፣ ሄዶም የተጣላቸው እሱ ነው። ይሄ መከላከያ ኃይል የአንድ ጎሳ የአንድ ቡድን የአንድ ሰው አለመሆኑን መረዳት አለበት። እሱም ሴሚናር መስጠት አለበት። እኛ እንዳውም በእናንተ ልጆች የተፈጠርን መከላከያ ኃይል ነን፣ ተመልሰን ልክ እናንተንም እንደዚህ እንዳደረገው እኛንም ገደለን፣ ከእናንተ ጋር 21 ዓመት ኖረን ብለው ህዝቡን የሚያስተምሩበት አዲስ ካሪኩለም ለራሳቸውም ለህዝቡም ወደ ህዝቡም እንዲቀርቡ እንትን ማለት አለበት። ሶስተኛ ሰርቬላንሳቸው ጠንካራ ወያኔ በቀረው ልንትን አውቆ ህዝቡ ውስጥ ገብቶ ህዝብ ሊያሰቃይ ይችላል፣ የህዝብ መሰረተ ልማት ሊያፈነዳ ይችላል፣ በኋላ ደግሞ መንግስትን ያፈነዳው እንዲል ዘ ሆል ፕሮፓጋንዳቸው የሚፈልጉት በትግራይ ህዝብና በሌላ ኢትዮጵያ ህዝቦች መካከል ከፍተኛ ቅራኔ እንዲገባ ነው የሚፈልጉት። እዚህ ላይ ወንድሞቻችን ገረቦታቸው የሆኑት የአማራው ክፍል ምንም እነሱም እንደዛ የተጨቆኑ ቢሆኑ ችግራቸው ከትግራይ ህዝብ ጋር እንዳልሆነ ለህዝባቸው ማስተማር አለባቸው። ዶክተር አብይን መርዳት ከፈለጉ እንደ ጦርነት አሸናፊ አርጎ ራሳቸውን መቁጠር የለባቸውም። በዚህ ጦርነት ማንም ተሸናፊ የለም ኤክሰፕት ወያኔ። የትግራይ ህዝብ አልተሸነፈም፣ አሸናፊም ሌላ ህዝብ የለም። የነበረው ፓራሳይት ከአዲስ አበባ ተለቆ ጠፍቶ ትግራይ ገባ፣ አሁን ከትግራይ ውስጥም ተመታ። ይሄ ክፍል ላይ ነው የኛ ፕሮፓጋንዳ ኮንሰንትሬት ማድረግ ያለበት። መለየት አለብን ሰፊውን የትግራይ ህዝብና ይሄንን ቡድን። ይሄ ቡድን በኮንትራዲክሽን የሚኖር ቡድን ነው። እንደ አሜባ ባክቴሪያ እየተበጣጠሰ የሚበዛ በኮንትራዲክሽን የሚኖር አጭበርባሪ የሆነ ቡድን ነው። ለዚህ ቡድን
የሚያስፈልገውን መድኃኒት እና ካሪኩለም መሰራት አለበት። አደራችሁን እዛ ላይ እንዲሰራ ያስፈልጋል። ከተጠራንም እኛ አብረን መስራት እንችላለን። እንዴት አድርጎ ማሱን ማቀነባበር፣ ከማሱ ጋር መነጋገር፣ ዲያሎግ የምናደርግበት ቴክኒኮችና መንገዶች አሉ። ግዴታም አለብን ኢትዮጵያኖች ስለሆኑ። ይሄንን ነው እኔ ለሞላው ኢትዮጵያዊ መታየት ያለበት። ይሄ ኢንተርኤትኒክ ጦርነት አይደለም፣ ሲቪል ዎር ጦርነት አይደለም። ይሄ በጀስቲስ አንድ አንጀስት ዎር መካከል ነው። አንጀስት ዎር ከዚህ በፊት ሲገዛ የነበረ ሲገል የነበረ ሲበዘብዝ የነበረ የኢትዮጵያን ሕዝብ እዚህ ያደረሰ ጥቂት የሽፍታ ቡድን መሆኑን ለሞላው ሕዝቦች ለትግራይ ብቻ ሳይሆን ለሞላው ሕዝቦች እንዳውም ፌዴራሊዝም እንዳልነበረ ፌዴራሊዝም የመግዣ ሲስተም ለሱ መሆኑን ማስረዳት አለብን። እናንተም የሚዲያ ሰዎች በዛ ላይ በጣም እንድትሰሩ እመኛለሁ። በጣም አመሰግናለሁ ወንድሜ። ወደፊትም እየተገናኘን በዚህ እንቀጥላለን። አገር ቤትም ስመጣ እንገናኝና ምናልባት ሴሚናርም እናዘጋጅ ይሆናል። አመሰግናለሁ። ከልብ አመሰግናለሁ ፕሮፌሰር መሐመድ ሰፋ ያለ እውቀትን ስላካፈልከን በአድማጮች ስም ከልብ አመሰግናለሁ። እንዳልከው ይሄን ውይይት እንቀጥላለን። በአካልም ስትመጣ ተገናኝተን ሌሎች ጓደኞቻችንንም ጨምረን ይሄን ሰፋ አድርገን ለመቀጠል እንሞክራለን። ለዛሬው ለሰጠን አስተያየት ከልብ አመሰግናለሁ። ተመልካቾች ዛሬ ከፕሮፌሰር መሐመድ ሰንጋ የነበረን ቆይታ ይሄን ይመስል ነበር። እሱም ወደ መጨረሻው አካባቢ እንደተጠቀሰው ቀጥለን ይሄን ውይይት ለማድረግ እንሞክራለን። ፕሮፌሰር መሐመድንም በአረብኛው እንዲሁም በእንግሊዘኛ ፕሮግራሞቻችንም ተመልሰን ይዘንላችሁ እንቀርባለን። አብራችሁን ስለቆያችሁ እናመሰግናለን። መልካም ጊዜ።